አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላቲሁ ዘመሃቢሁ ወውዳቲሁ ዘንዚያሁ አሐዚ ዓለም ወጣሁ። ምስጋና የባህሪ ገንዘቡ የሆነ ፍጥረታትን በመሃል እጁ የያዘ ነፋሳትን እያነፈሰ ክረምትና በጋ ማልትና ሌሊትን እያፈራረቀ ፍጥረቱን ሁሉ የሚመግብ የሚያስተዳድር የሚገዛ ቸሩ አባታችን ቸሩ አምላካችን ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ወቱ ከመንፈስ ቅዱስ ጋር ለስም አጠራሩ ክብር ምስጋና ይሁን። ሀሌብ ምስለ ድንግልና ጥሙር እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ማምላክ ወላዲተ አምላክ ቅድስት ድንግል ማርያም ስሟ ከቅዱስ ዕጣ መስቀሉ ጋር የተባረከና የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ አበው መነኮሳት እግዚአብሔር እንዳከበራቸው ክብርና ምስጋና ይድረሳቸው። እናንተም እንደሚገባችሁ በእግዚአብሔር ቤት በዙፋኑ በመንበሩ ሆናችሁ ቅዱሳን መላእክትን ወክላችሁ እንደ ቅዱሳን መላእክት እግዚአብሔርን ምሕረቱን ቸርነቱን የምትለምኑ ለሀገራችሁ ሰላምን የምትጸልዩ የምትሰብኩ አባቶቻችን የእግዚአብሔር አይኖች እግዚአብሔር አይናት ለአይካነ ምስጢር ዲያቆናት ዋጋ የተከፈለላችሁ ክርስቶስ የሚወዳችሁ ክርስቶስ የምትወዱ ምእመናንና ምእመናት አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ የሰላማችን ርዕስ የሆነው ደግሞም እንዳንሞት በመስቀል በወለደን በኢየሱስ ክርስቶስ ስም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የእግዚአብሔር ቸርነት የገናናው መልአክ የቅዱስ ሚካኤል ተራዳይነት የማምላክ የወላዲተ አምላክ የድንግል ማርያም አማላጅነት የሁሉም ቅዱሳን ጸሎታቸው አይለየን። እንደ እግዚአብሔር መልካም ፈቃድ ባለን ቆይታ እንማማራለን። ጾማችን ሱባኤያችን አብይ ጾም ከገባ አሁን ወደ ሶስተኛ ሳምንት የመጀመሪያውን እሁድ አንድ ብለን አሁን ካለንበት እሁድ ጋራ ሶስተኛ እሁድ ደርሰናል። እነዚህም ሰንበታት ይቀጥላሉ። ስምንት እሁዶች ወይም ስምንት ሰንበቶች በጾም ውስጥ ይገኛሉ። ጾሙ እንደምታውቁት ለአምሳ አምስት ቀናት የሚቆይ ሲሆን በዚህ ውስጥ ደግሞ ስምንት ሰንበታት አሉ። የመጀመሪያው ሰንበት ህርቃል የምንለው የመግቢያው ማለት ነው። ጾሙ ሊገባ ጾሙ ሰኞ ሊገባ ወደ ኋላ እሁድ ቤተ ክርስቲያኗ በዋዜማዋ ስለሆነ የሚከበረው ያከበርነው እሱ እሁድ ዘወረደ ይባል ነበረ። የትናንትናው ደግሞ ቅድስት ይባላል። አሁን ያለንበት ደግሞ ምኩራብ ይባላል። ምኩራብ ማለት ምን ማለት ነው ሲባል ቤተ መቅደስ ነው። ነገር ግን ምኩራብ ያሰኘው ሞላላ ስለሆነ ነው። ቤተ ክርስቲያን በሁለት መልኩ በሁለት ዲዛይን ይሰራል። የመጀመሪያው እንደምታዩት በዚህ አይነት ማለት ነው፣ ዙሪያ ክብ። ሁለተኛው ደግሞ ሰቀል አይነት ይሰራ ስለነበረ ይህን ሰቀል አይነት ቤተ መቅደስ ምኩራብ አዳራሽ ብለው ይጠሩታል። ስለዚህ በዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያን የእግዚአብሔርን ቤት መስዋዕት የነበረውን መሰዊያ የነበረውን ቤት ህዝቡና ካህናቱ አንድ በመሆን የእግዚአብሔርን ቤት ገቢያ አድርገውት የስጋ መገቢያ ቅድም መምህር ሲሉ እንደነበረው ይሄ የነፍስ ገቢያ እንጂ የስጋ ገቢያ አልነበረም። በጊዜው የነበሩ ካህናትና አይሁድ ግን ያን ቤት የገቢያ የስጋዊ መሻሻጫ ገቢያ አድርገው ስለነበረ በዛሬው ዕለት ገብቶ ቤት የሰ ቤተ ጸሎት ተሰመ ወአንተ ሙሰረሰ የከመዋ በአተፈያት ወሰረቅ ቤት የጸሎት ቤት እንጂ የገቢያ የስጋዊ ገቢያ መገቢያ አይደለችም፣ የነፍስ ቤት እንጂ የስጋ ቤት አይደለችም ብሎ ቤተ መቅደሱን ያጸዳበትና የሚሸጡትን ሰዎች ያሰናበተበት ገቢያውን የፈታበት ቤተ መቅደሱ ምኩራቡ በቀጥ በኖረበት በፊተኛው አገልግሎት ለመስዋዕት መሰዊያ የነፍስ ገቢያ እንዲሆን ያደረገበት ቀን ነው። ስለዚህ ይህን ያክል ከተነጋገርን ወደ ዋናው ትምህርታችን የምንገባው ዛሬ ቅዱስ ሚካኤል ነው እና ከጎብዬም የመጣችሁ አንዳንድ አባቶች አላችሁ። ስለዚህ ሁላችንም የመጣ ነው ቅዱስ ሚካኤልን ብለን ነው። ቅዱስ ሚካኤል ታላቅ ገናና መልአክ በእግዚአብሔር ፊት የሚቆም በ99ኙ ነገደ መላእክት ላይ አለቅነት የተሰጠው ለሰው ልጅ በጭንቅ ጊዜ ደርሶ የሚያማልድ ታላቅ መልአክ ነው። ቅድም በድርሳኑ ላይ የተነበበ ቃልም አለ። ባለፈውም እንደተነጋገርነው ሁሉ ለቅዱስ ሚካኤል ወርሃዊ በዓል የለውም።
አመታዊ ነው። ምን ይገን 12 ወር አመታዊ ነው። ዛሬ በእኛ ወራሃዊ ነው በእኛ ማለት ነው። ግን እንደ መጽሐፍ ለቅዱስ ሚካኤል ሁሉ ይገን 12 አመቱ በ12 ወር አመቱ ሁሉ አመታዊ ባሉ እንጂ ወራሃዊ ባል የለውም። እኛ ስለማንችል ነው። እዚህም በፊት ነግራችኋለሁና እንደ መጽሐፍ እንደ አባቶቻችን የቅዱስ ሚካኤል ዛሬ አመታዊ ባሉ ነው በመጽሐፍ ደረጃ ማለት ነው። ስለዚህ በዛሬው ዕለት ራሱ የሰራው ስራ ስላለ ስለሱ ነው የምንነጋገረው። ለምንማማርበት ርዕስ የሆነን ዘንድ ከመጽሐፍ ቅዱስ የሐዋርያት ስራ ግብረ ሐዋርያት ምዕራፍ 12 ቁጥር 11 ላይ ፈነወ መልአኮ ዋድሃነኒ የሚል ኃይለ ቃል አለ። በአማርኛውን ተርጉመውና ቃሉን አብረን እንናገረው። መልአኩን ልኮ አዳነኝ በሉ እስኪ። መልአኩን ልኮ አዳነኝ። እንርገመው። መልአኩን ልኮ አዳነኝ። ፈነወ መልአኮ ዋድሃነኒ። መልአኩን ልኮ አዳነኝ። እንግዲህ ይህን ቃል የተናገረው ቅዱስ ጴጥሮስ ነው። ቃሉን ደግሞ የተናገረበት በጭንቅ ጊዜው እግዚአብሔር መልአኩን ባለሟሉን ቅዱስ ሚካኤልን ልኮ ስላዳነው ይህን ቃል ተናግሮታል። ቃሉን የምናገኘው በድጋሜ ልንገራችሁ የሐዋርያት ሥራ ምዕራፍ 12 ቁጥር 11 ስንመለከት ይህን ቃል እናገኛለን። እግዚአብሔር መልአኩን ልኮ አዳነኝ አለ ቅዱስ ጴጥሮስ። እግዚአብሔር ያው እግዚአብሔር ነው። መልአኩ የተባለው ደግሞ ቅዱስ ሚካኤል ነው። ቅዱስ ሚካኤል ቅዱስ ጴጥሮስን አዳነው ወይም ደግሞ የእግዚአብሔር መልአክ አዳነኝ ብሏል ቅዱስ ጴጥሮስ። ከምንድነው ያዳነው? ጴጥሮስ ምን ችግር ደርሶበት ነበር? የእግዚአብሔር መልአክ ያዳነው ከምን ነው የሚለው እናያለን። ቅዱስ ጴጥሮስ እንደምታውቁት ቤተሳይዳ በሚባል በኢየሩሳሌም ከርታታ ገበሬ ነበረ። አሳ በማስገር በድህነት የሚኖር አንድ በሬና አንድ አህያ ብቻ ያለው ሰው ምን ጊዜም አሳ እያሰገረ አሳ እየጠበሰ የሚኖር አሳ በማስገር ልቡ የባዝን የነበረ አርሶ አደር ገበሬ ወይም ደግሞ አስጋሪ አሳ አስጋሪ ነበር። ግን እግዚአብሔር ከዚህ ውጣ ውረድ አዳነና ካሁን በኋላ አንተ አሳ ሳይሆን የምታጠምደው ምዕመናን ነው የምታጠምደው። የአሳ መረብ ሳይሆን የምትይዘው ወንጌልን ይዘህ ዓለምን እንደ ባህር ምዕመናንን እንደ አሳ ወንጌልን እንደ መረብ አድርገህ ምዕመናንን እንድትሰበስብ ለመንግስተ ሰማያት እንድታበቃ ሐዋርያ አድርጌሃለሁ ብሎ መረጠው። መርጦም ከ12ቱ ሐዋርያ አንደኛና አለቃ አድርጎ ሹሞታል። ከክርስቶስ ጋር 3 ዓመት ከ3 ወር ወንጌልን ተምሯል። ክርስቶስ በሚያርግበት ጊዜ ህዝቦቹን እንደ አምላካቸው እንደ ኢየሱስ ክርስቶስ ሆኖ ሊያስተምር ሊመክር ስልጣን አንተ አለት ነህ፣ በአንተ አለትነት ላይ ምዕመናንን እመሰርታቸዋለሁ፣ አጋንንትም አይበረታቱባቸውም ብሎ ስልጣነ ክህነቱን እንካ ቆልፎ የመንግስተ ሰማያት ወሃውኩ ከመራውተ ዘመንግስተ ሰማያት የመንግስተ ሰማያትን መክፈቻ ሰጠው። ዘሐሰርከ በምድር ይሁን ስረ በሰማያት በምድር ያስተሰው በሰማይ የታሰረ ይሁን ወዘፈት ሀይከ በምድር ይኩን ፍትሃ በሰማያት በምድርም ከፈታኸው በሰማይ የተፈታ ይሁን። መንግስተ ሰማያት እንድታስገባ እንድታስወጣ ሙሉ ስልጣን ሰጥቻለሁ ተብሎ ከእግዚአብሔር ዘንድ ተወደኛለህ በጎቼን ጠብቅ የሚለውን ቃል በአምላካዊ ፈቃዱ ኢየሱስ ክርስቶስ ሙሉ ስልጣን ለእግዚአብሔር የባህሪ ገንዘቡ ሲሆን የዚህ ዓለም ነገስታት የማያስሩትን ቅዱስ ጴጥሮስ እንዲያስር፣ የዚህ ዓለም ነገስታት የማይፈቱትን ቅዱስ ጴጥሮስ እንዲፈታ ምድራዊ ስራት ብቻ ሳይሆን ሰማያዊ ስራት ምድራዊ ፍታት ብቻ ሳይሆን ሰማያዊ ፍታት በሰማይም የሚፈታ ስልጣን ሙሉ ስልጣን ተሰጠ። ይህን ስልጣን ደግሞ እንደው ተቀብሎ ቁጭ ማለት አግባብ አይደለም አይደል እንዴ? አንድ ሰው ሲሾም በተሰጠው ኃላፊነት ያን ኃላፊነቱን መወጣት ግድ ይለዋልና ክርስቶስ ካረገ በኋላ ይህን የተቀበለውን አደራ ለመፈጸም ቅዱስ ጴጥሮስ ለማስተማር ወጣ። ከቤት ወጣ። ቤቱን ከተወው ቆይቷል። ከኢየሩሳሌም ከተማ ወጣ። ጣበጣ ብለው በሚያስተምሩበት ጊዜ ወንጌልን ሲያስተምሩ አይሁድ ያዟቸው፣ ከሰሷቸው። በመጀመሪያ የዮሐንስ ወንድም ያዕቆብን ሄሮድስ በሰይፍ አስገደለው። ለምን ቢባል ለምን ወንጌልን ታስተምራላችሁ ብለው ማለት ነው። አይሁድ ከሰሱና በወንጌል ትምህርት ዮሐንስ ተገደለ። ከዚያም በኋላ ወተፈሰው አይሁድ በያዕቆብ መሞት አይሁድ በጣም ደስ አላቸው ይላል። በነገራችን ላይ የሰው መሞት ደስ ያሰኛል? አያሰኝም፣ ያሳዝናል እንጂ የሰው መሞት ደግሞ የእግዚአብሔር ሐዋርያ የእግዚአብሔር ካህን ንጹሕን ሰው ስለገደለላቸው አይሁድ ተደሰቱ። ወሬዎ ሄሮድስ ከመ ተፈሥሑ አይሁድ። ሄሮድስ ማለት ንጉሱ በጊዜው ነብሶ የነበረ ክርስቶስን የሚያሰቀለው እሱ ነው።
በዮሐንስ ማን ነው በያዕቆብ መሞት ደስ ሲላቸው አይተው ካተረው ሐዋርያ አንዱን ያዕቆብን ባስገድልላችሁ የሚያከል ደስ ካላቸው ዋናውን አለቃውን ፓትርያርኩን ጳጳሱን ጴጥሮስንማ በገድልላቸው አይሁድ እንደት የሚያከል ደስ ሲላቸዋል አለና ወሐዞ ካይበለ ጴጥሮስ ዳግመኛ ጴጥሮስን ያዘው አሰረው ይላል። ምን ወንጀል ሰርቶ የሚል ጥያቄ ሲጠየቅ የሰራው ወንጀል የለም። ስለ ክርስቶስ ብቻ አስተምሯል። መድኃኔ ዓለም ኢየሱስ ክርስቶስ ከሰማያት ሰማያት እንደወረደ ከድንግል ማርያም እንደተወለደ እዚህ ዓለም ዙሮ እንዳስተማረ እንደሞተ እንደተነሳ እንዳረገ አዳምን ከነ ልጅ ልጁ እንዳዳነ ይሄን በመስበካቸው ለምን እውነታው ይነገራል? ስለ ክርስቶስ እንዳታስተምር ከልከተናል ነበር ምን? ስለ ሃይማኖት ለምን ተሰብካለ ተው ታሰረ? ረቡዕ ታሰረ ሐሙስ ፋሲካቸው ስለነበረ ዛሬ አንገርለውም ታስሮ ይደርና ዓርብ ይገደላል ተብሎ ጴጥሮስ ሐሙስ በእስር ቤት ዋለ። እጅግሩን ታስሮ በወይን ቤት 8 ወታደሮች 4ቱ በግራው 4ቱ በቀኙ ሲጠብቁት አደረው። ለዚያውም ደግሞ እጅና እግሩን በሰንሰለት ታስሮ የሚገርም እኮ ነው። ለአንድ ሽማግሌ የ80 ዓመት ሽማግሌ 8 ወታደር ተመደበለት። ደግሞ በዚያውም ላይ ደግሞ እጅና እግሩን በሰንሰለት ታስሮ ምንም የሰራው ወንጀል ሳይኖር እኮ ነው። ክርስትናን ስለማስተማሩ ብቻ ዛሬ ምንኛ ወገኖች እኮ የሚገድሉት ሌላ ወንጀል ሰርተው እንዳይመስላችሁ። ክርስቲያን ስለሆኑ ብቻ ማተባሩ ስለታዩ ብቻ ወይም ደግሞ አማራ ስለተባሉ ብቻ በየትኛውም ማገር ሲታረዱ ሲገደሉ ጋዝ እየተረፈረፈ በሳት ሲቃጠሉ ታያላችሁ። እነዚህ ሰዎች ወንጀላቸው ምንድነው ከተባለ ክርስቲያን ናቸው። ሌላ ወንጀል የለባቸው። ሌላ ከመንግስት ደረጃ መንግስትን ያሳዘኑበት ወይ መድረክ ዜጎችን ያወቁበት አመጽ ያስነሱ ነገር የለም። ማተብ ስላሰሩና ክርስቲያን ስለሆኑ ብቻ ሲገደሉ ታያላችሁ። ቤተክርስቲያን ሰላምን ስላስተማረች ብቻ ስትቃጠል ታያላችሁ። ቅዱስ ጴጥሮስ አሁን የታሰረው ሌላ ወንጀል ፖለቲካ ኑሮበት አይደለም። የንጹሁን የኢየሱስ ክርስቶስን ቃለ ወንጀል ስላስተማረ ብቻ ታሰረ። ነገር ግን ለቅዱስ ጴጥሮስ መታሰሩ አልገረመው። ለምን ቢባል ወትከውኑ ጥላአነ በእንተ ስሜ ወንጀልን ስላስተማራችሁ ክርስቲያን ስለተባላችሁ ብቻ ዓለም ይጠላችኋል። ትታሰራላችሁ፣ ትገረፋላችሁ። ክርስቲያን መሆን ሐሳር ነውና መከራ ነው። መከራነቱ ግን በምንድን ነው? በስጋ ነው። በነፍስማ ክብር ነው። ነገር ግን በዚህ ዓለም መኖር በክርስትና ላይ ፈታኝ ነው። ቅዱስ ጴጥሮስ ተነግሮታ እንደተነገረው በእኔ ስም ትታሰራለህ፣ በእኔ ስም ትገደላለህ፣ በእኔ ስም ትገረፋለህ ብሎ ራሱ ክርስቶስ ነግሮት ነበርና ያ የነገረው ነገር ደረሰ። ታሰረ። ሐሙስ ታስሮ ዓርብ በአደባባይ በሰው ፊት ሊሰየፍ ነው። ታዲያ በዚህ ጭንቀት ሳለ ሌሊት መንፈቀ ሰዓት ላይ የእግዚአብሔር መልአክ ቅዱስ ሚካኤል እስር ቤቱ አስቡት 8 ወታደር 4ቱ በቀኙ 4ቱ በግራው መስመካከል ላይ አድርገውታል። እጅና እግሩን ባንድ ላይ በሰንሰለት ታስሯል። እስር ቤቱ ደግሞ ወይን ቤቱ በታላቅ ቁልፍና ጽኑ በሆነ ላኔራ ተዘግቷል። ያ ሁሉ እንደተዘጋ የእግዚአብሔር መልአክ ቅዱስ ሚካኤል ሰተታልና ከእስር ቤቱ ገባ። አይገርማችሁም? ቤቱ እንደተዘጋ ነው እኮ ነው። በነገራችን ላይ ለቅዱሳን መላእክት ረቂቃን ስለሆኑ ቦታ አይገድባቸውም። እንኳን መላእክት ነፍስ በራሷ ነፍሳውን ራሱ ረቂቃ አይደለች እንዴ? ነፍሳውን ከተዘጋ ቤት በሩን ዘግተን አንድ ሰው ቢሞት እንደው በር ካልተከፈተ ነፍሳት ይድም ይባላል እንዴ? የበሩ መዘጋት ነፍስን ያስቀራታል? አያስቀራትም። ሞታ ትሄዳለች ረቂቅ ስለሆነች ማለት ነው። የእግዚአብሔር መልአክ ደግሞ ከነፍስ ይረቃ። ቅዱስ ሚካኤል መላእክት ከነፍስ ስለሚረቁ በር ክፈቱልኝ መንገድ ልቀቁልኝ አይሉም። ቤቱ እንደተዘጋ ወይን ቤቱ ምንም ጨለጨል የለውም። እግዚአብሔር መልአክ ገባ። ወንዘ የነውን ጴጥሮስ ማይከለ ክሬቱ ሰገራት 4ቱ በግራው 4ቱ በቀኙ ባሉበት በሁለቱ ደግሞ ሁለቱ ከጠገቡ በታኙበት መካከል የእግዚአብሔር መልአክ ገባና ቅዱስ ሚካኤል ወገሮ ገቦሁ ጴጥሮስ ነው ጴጥሮስ አና ቀሰቀሰው። ዋንቀው ምነዋሙ ወታደሮቹ ሬሳ አስከሬን ሆነዋል። ጴጥሮስን ግን ቀሰቀሰና ወጣ ላይ እግዚአብሔር መልአክ በዚህን ጊዜ ወርቃ መዋቂት ንዕደው ወምገር ይሁን ከጁና ከእግሩ ታስረው የነበሩ ሰንሰለቶች ማንንም ሳይቆጣቸው ቷ በገዛጃቸው ወደቁ ተፈቱ። ከዚያም በኋላ ቅንት አቆየከ ወገብህን ታጠቃለ። ያው እስር ቤት ታውቁታላችሁ፣ ቀበቶ ተለብሶ አይገባም አይደል? ቀበቶ አውልቆ ነው የሚገባው። ቀበቶን ታጠቃለ።
ጫማህንም ልበስ አለ እግዚአብሔር መልአክ። ከዚያም በኋላ ይዞት ሄደ አስወጣው። ወመስሉ ወጴጥሮስ ሳይመስሎ ከመህልመ ያhallም ለጴጥሮስ ግን ይሄ ሁሉ ህልም ይመስለው ነበር። በእውነት እግዚአብሔር መልአክ መጥቶ እንደሚያናግረው ከእስር ቤት ውጣ ይያለው ያለው ቅዱስ ሚካኤል መሆኑን ፍጹም አላወቀም። በህልሙ ህልም የሚያይ ነበር ይመስለው። ከዚያም በኋላ ቢን ቦታው የእስር ቤቱን አስለቅቆ ወደ ሀገሩ ወደ ኢየሩሳሌም ከመለሰው በኋላ እግዚአብሔር መልአክ ተለየው ይላል። አረገ ቅዱስ ሚካኤል ወገባ ልቡ ለጴጥሮስ። በዚያን ጊዜ ጴጥሮስ ቀና ሲል እጆቹ ምግሮቹም ተፈተዋል። ያለበት ቦታ ደግሞ ወይኔ ቤት አይደለም። እስከዚያን ድረስ ቆይ አላወቀም ነበር ጴጥሮስ። ከዚያም በኋላ ጴጥሮስ ተደነቀ። ትላንት ማታ ጅና እግሬን ታሰረ በአራት ወታደር ማለት ስምንቱ በቀኝ ስምንቱ በአራቱ በቀኝ አራቱ በግራዬ አጅበውኝ አስረውኝ ነበረ። አሁን ግን ወይኔ ቤትም የለም። ለመሆኑ ያ ሰንሰለት በማን ተፈታ? ቆም ብሎ ሲያስበው ያን ያደረገ ማን ነበር? ማን ነበር? መልአኩ ቅዱስ ሚካኤል ነው። ይዚያ አይመርኩ ከመባማን ፈነው እግዚአብሔር መልአኩ አድሃነኒ። ዛሬ እግዚአብሔር ታላቁን መልአክ ቅዱስ ሚካኤል ልኮ እንዳዳነኝ አወቁ ተረዳው አለና ቅዱስ ጴጥሮስ የራስ ያደረገውን ቃል ተናገረ። ከዚያም በኋላ ወንድሞቹ ሐዋርያት ደግሞ የቀሩት ከዝግ ቤት እኛንም እንዳያስሩን ብለው ከአንዲት ከተዘጋጅት ቤት ፈርተው ይደነግጡ ነበር። ቅዱስ ጴጥሮስ ሂዶ አንኳኳ። ሲያንኳኳ ሮድ የምትባል ልጅ ልትከፍት ሮጠች። ስትሮጥ የጴጥሮስ ድምጽ መሆኗን ልጅ ታውቃለች። ከደስታው የተነሳ ተመለሰችና ለወንድሞቹ ለሐዋርያት ጴጥሮስ መጣ አለቻቸው። ኧረ አንቺ ልጅ ተአብሪኑ አይምሮ ተነስቶሻልን? ጴጥሮስን ማስከውን ገለውት ይሆናል። ስምንት ወታደር ይዘውት በሰንሰለት አስሮ ጴጥሮስ መጣ ታያለሽን? እሱማ እንዴት ይመጣል አልዋት ይላል። ለምንድን ነው ከተባለ ተስፋ ቆርጦ ነበር። ነገር ግን እግዚአብሔር ለቅዱስ ጴጥሮስ መልአኩን ልኮለታ ባበቀው በ11ኛው ሰዓት የእግዚአብሔር መልአክ ተልኮ አስወጥቶ ስለነበረ ወጣ። ጴጥሮስ እንደሆነ እኔ ነኝ ክፈቱኝ አላቸው። ከዚያም በኋላ ከፈቱት ገባ። የእግዚአብሔር መልአክ ከእስር ቤት እንዳወጣው ነገራቸው ይላል። ቅድም በድርሳኑም የሰማችሁት ማቴዎስ የተባለ መጀመሪያ ቂሶን ይባል የነበረ ሰው ኋላ ግን ማቴዎስ ይባል የነበረ በዛሬው ዕለት ህዳር 12 ቀን የ11 ቀን የቅዱስ ሚካኤል ዋዜማ ዕለት በቅዱስ ሚካኤል ቤተክርስቲያን ሲመላለስ በዋዜማው ማህሌቱ ደምቋየ። ያ ሰው ምንድነው ይሄ ነገር ብሎ ሲያስጠይቅ ከዚያም በፊት አይዛም ነው የሚያምን አይደለም ክርስቲያን አይደለምና ዛሬ ዳር 11 ቀን የቅዱስ ሚካኤል ዋዜማው ነው ነገ 12 ላይ ይከበራልና በዚያ ምክንያት ካህናቱ ማህሌት ቁመው ዋዜማ ተቆሞ ነው አሉት። ሲያየው ደስ አለውና እኔም ክርስቲያን መሆን እፈልጋለሁ አለ። ከዚያም በኋላ እዚህ መልአክ ጋር አሁን ልገናኝ እፈልጋለሁ ክርስቲያን አድርጉ ይችላልቸው ጳጳሱ አጥምቆ ነው ብሎ ወደ ጳጳሱ ወሰዱት። ቅድም ድርሳኑን ሰምታችሁ ከሆነ እዚያ ሄዶ ጳጳሱ ሲጠይቅ ጳጳሱ ደግሞ ሚስት አለህ ልጅ አለህ አለው። አዎን አለ። ሚስትና ልጅ ካለ ሄድና ይዘና ሚስትህን ልጅህን በአንድ ላይ ሆናችሁ ነው የምትቆርቡት፣ አለዚያ አንተን ባጠምቅ ባቆርብህ ሚስት ካላመነች ካልተጠመቀች ካልቆረበች ያ ቁርባንህ ቁርባን አይሆንም። ትክክል ነው አይደል እንዴ? ግን የሚገርማችሁ በእኛ አካባቢ ባልየው ክርስቲያን ሚስት ደግሞ ሙስሊም ሆና የሚኖሩ ሰዎች አታውቁ? አንድ አካል ቅዱስ ደግሞ አንድ አካል ያልተቀደሰ የሚገርም እኮ ነው። ባልየው ቆራቢ ሚስቱ ደግሞ ጎዝጓዥ አይታችሁ አታውቁ? አቆረጥ እንዶ ባህሪዋ በስጭ ሆነች ብሎ መፍታት አይገባም። ግን ስጋው ደግሞ አልቀበልም ቤተክርስቲያን አልስምም አልጾምም አልጸልይም አጎራለሁ ጎዘጉዛሩ ምትር ከሆነ በዚህ ይፍታት ተብሏል። በዚህ መፍታት ይቻላል። ስለዚህ ባልና ሚስት ለመጀመሪያ ስጋው ደግሞ ሲቀበሉ ሁለቱም ባንድ ላይ ነው። አላያ ባልየውን አቁረቦ ሴትየቱ በዚያ በዛ ቤት ማኖር አይቻልም። ሰውየው መቁረብ የለበትም ካልፈታት ማለት ነው። ወይም ሚስቱን በነሳ አባቱ አስመክሮ ለስጋው ደግሞ ማብቃት አለበት ወይም ከሚስቱ ጋር መለያየት አለበት። ሁለት ወዶ አይሆንም። ለመጀመሪያ ጊዜ አብረው ነው ቁርባን መቀበል ያለባቸው። ከዚያም በኋላ ግን ሷም ለብቻዋ ሊቆርባ
ሲመነኮስም እንደዚሁ በዚህ ልክ ነው። ስለዚህ ጣጣስ አንተን ባጠምቅ ሚስት ካልተጠመቀች ሄደ ከሷ ጋር ስትቀላቀል የተቀበከው ጥምቀት ሊረክስብህ ነው። ስለዚህ ሚስትን አምጣ ተባለ። እሺ አለ። ሄደ ሚስቱ የተባረከች ናት እንዴ እንጠመቅ። እንደውም ጣጣስ ጠይቆት ነበረ ከዚህ በፊት እግዚአብሔር ታውቀዋለህ ስለ አላውቀውም ማለት ታዲያ ማን ተመልክ ነበር አለው። በፀሐይ ነበር ማመልከው አለ። ጣጣሱ ገረመውና ጦሩ በፀሐይ ታመልካለህ አለው። አዎ በፀሐይ የምታመልክ ከሆነ እንደው ፀሐይ ሲገባ ማታ ከምሽቱ 2 ሰዓት 3 ሰዓት ወይም 6 ሰዓት ላይ ችግር ቢደርስበት ፀሐይም ለራሷ ገብታለች ማን ያድነሃል አለው። እስቲ ለዚህ ሰው ማን ያድነዋል? አሁን ፀሐይ የሚያመልክ ሰው ፀሐይ ሲገባ ፀሐይ ስትመሽ ፀሐይ ትገባ አይደል እንዴ? ይጨልማል። ያን ጊዜ ችግር ቢያገኘው ለዚህ ሰው ማን ይደርስለት? ማን ይደርስለታል? አዎ እግዚአብሔር ካልሆነ ፀሐይማ እግዚአብሔር የፈጠራት ናት። ትክክል ነው። ተመልሷል ማለት ነው። ስለዚህ ፀሐይን የፈጠረ እግዚአብሔር እንጂ ፀሐይ ለራሷ ፈጡር ናት ሲለው፣ አባቴ ይቅርታ እስካሁን በድንቁርና ባለማወቅ ነው ሚስቴን ላምጣለና ሄዶ ሚስቱን ነገራት። እስካሁን የነበርንበት አምልኮ ተባይድ ነው። ፀሐይም ለካ ፍጡር ናት፣ ለዚያም ነው የምትገባው። እግዚአብሔር ግን ማለትና ሌት የማይፈራረቁበት ደመና የማይጋርደው ምሽት የሌለበት ምን ጊዜም ብርሃን የሆነ አምላክ እሱን እናምልክ ሲላት፣ አላስቸገረችውም። እሺ አለች። እስኪ እናቶቻችን ባሎቻችሁ ስጋው ደግሞ እንቀበል ስሏችሁ እሺ በሉ። እሺ በሉ እስኪ ነው እነሱ ናቸው ስጋው ደግሞ አንቀበል የሚሉት። ምናልባት አይ እናቶቻችን እንኳን እንደ አንዳንዶቹ ካልሆኑ በስተቀር ደግ ናቸው። ብዙ ነገር አሁን ደግነት ችግር የለም በእነሱ በእናቶች እንዘክር ካሏቸው እሺ ነው የሚሉት። ስጋው ደግሞ አሁን ወንዱ ካልሆነ እናቶች ያን ያክል አያስቸግሩም፣ ቅርብ ናቸው ለቤተ ክርስቲያን። ባይሆን እናቶችን መጽሐፉ የሚላቸው ለማመንም ፈጣን ናቸው ለመካድም ፈጣን ናቸው ይላቸው። እንደ ይቅርታ ያደለው መጽሐፉ የሚለው ነው ያልኳል። ምክንያቱም ለዚያ እኮ ነው እዚያ ቅድም ሰምታችሁ ከሆነ ከድርሳኑ ሚስትህን ይዘና እንደውም ስተት በሴት ሆኗልና ብሏል። ስተት የመጣው በመጀመሪያ በሔዋን በኩል ስለሆነ ማለት ነው። ድሮ ሚስቱን ይዞ መጣ። ከዚያም በኋላ በአጭር ቃል ተጠመቁ፣ በአዲስ ጥምቀት ተጠመቃቸው። ከተጠመቁ በኋላ ሰውዬው ወዲያው ተጠምቆ ሞተ። የሚገርም ከሆነ አያችሁ መታደል በአስራ አንደኛው ሰዓት ወዲያው እንደተጠመቀ ሞተ። ገነት መንግስተ ሰማይ ያስገባ በአስራ አንደኛው በመጨረሻው። ይህ ሰው እንግዲህ ሳይጠመቅ ሞቶ ቢሆን ገሃነመ እሳት ወይም ሲኦል ሊገባ ነበር። ግን ተጠምቆ በአስራ አንደኛው ሰዓት ወነሳ አስቦ ከመዘው አሉ እምነት እስከ ሰርክ ዋጋውን ከጧት እስከ ማታ ድረስ ሲሰሩት እንደዋሉ ሰዎች ልክ ተከፈለው ይላል። በአንድ በአስራ አንድ ሰዓት አስቡት እንግዲህ ከጠዋት ጀምረው ማለት ከተወለዱ ጀምረው እስከ መጨረሻው እስከመጡበት ድረስ ከተጋደሉ ሰዎች እነዚያ ከገዱባት ገነት፣ እሱ ግን በአምልኮ ተባይድ ኑሮ በመጨረሻው ሰዓት መንግስተ ሰማያት ገባ። ስለዚህ እግዚአብሔር አምላክ መጨረሻችን ያሳምርልን። አሜን። ዋናው እሱ ነው። የሰው ልጅ እኮ በኃጢአት ሊኖር ይችላል፣ ምክንያቱም ሰው ነውና ኃጢአትም ስለሚስማማ በኃጢአት ዓለም ልንኖር እንችላለን። ነገር ግን በአስራ አንደኛው ሰዓት ለስጋው ደግሞ ለንስሐ በቅተን ገነት መንግስተ ሰማያትን እንድንወርስ እግዚአብሔር ይርዳን። ይሄ ሰው ሚስቱንም ልጆቹንም ማስጠምቆ ወዲያው እንድትጠምቀ ሳይተነብት ሞተ። ስለተጠመቀ ንስሐ ስለገባ እግዚአብሔር መንግስት ወረሰ። ስለዚህ እኛም ሳይመሽብን አስራ አንደኛው ሰዓት መቼ እንደሆነ አናውቁ ያስላችሁ። ስለዚህ የማታ ማታ የሚጸደቅ ከሆነማ ዛሬ በኃጢአት እንኑር ኋላ እንጸድቃለን እንዳትሉ። ምናልባት የምታውቁ ከሆነ መሞቻችሁን ትችላላችሁ፣ ግን መሞቻችሁን ስለማታውቋት አስራ አንደኛዋ ሰዓት ለእያንዳንዳችን መቼ እንደሆነች አታውቅም። ነገ ትሁን ዛሬ ትሁን አይታወቅም። አሁን ሰው ሲባል እንዲሁ በኃጢአት የኖረ ሰው በመጨረሻው ንስሐ ገብቶ ጸደቀ ሲባል እንግዲያስ እኔም ዛሬ ስጋው ደግሞ አልቀበልም፣ አልቆርብም፣ አልጾምም፣ አልጸልይም፣ ገና ነኝ፣ ቆይቼ ልሞት ስል ቆርባለሁ፣ ንስሐ ገባለሁ አይባልም። ምክንያቱም የምንሞትበትን ስለማናውቅ የእኛ 11 ሰዓታችን መቼ እንደሆነ ስለማይታወቅ የእኛ 11 ሰዓታችን ዛሬ ሊሆን ስለሚችል ለስጋው ደግሞ መብቃትና ንስሐ መግባት አለብን። እንግዲህ እግዚአብሔርንም ምሕረቱን እንለምነው በዝናብ ምሕረቱ ይታረቀን፣ ሀገራችን ኢትዮጵያን ሰላም ያደርግልን። ይዚያ አይመርኩ ከመ በአማን ፈነው እግዚአብሔር መላኮ ዋዳነኒ። እግዚአብሔር መላኩን ልኮ እንዳዳነኝ አወቅኩ። ስለዚህ የእግዚአብሔር መላክ ዛሬም ልክ እንደ ቅዱስ ጴጥሮስ ክርስቲያን በመሆናቸው የሚታረዱ፣ የሚታሰሩ፣ የሚገረቡ ሰዎች አሉ። ለእነሱ የእግዚአብሔር መላክ ይድረስላቸው። እንዲሁም በተመሳሳይ ደግሞ በሳውዲ አረቢያ እንደ ቅዱስ ጴጥሮስ በሰንሰለት ታስረው ጀርፋቸውን የሚገረፉ ወንድሞቻችን፣ እህቶቻችን፣ ልጆቻችን አሉ የሚሰቃዩና በእስራት ቤት ገብቶ እስረኞችን የሚፈታ የእግዚአብሔር መልአክ በጭንቀትና ተስፋ በመቁረጥ
የሚደርስላቸው አጥተው ወደ መንግስት ቢጥሩ መንግስት የማይሰማቸው ሆኖ ጩኸታቸውን ወደ እግዚአብሔር ብቻ ያደረጉ ልጆቻችን በባይደ ሀገር አሉና የእግዚአብሔር መልአክ በጭንቅ ጊዜ ሰው ለሌላቸው ተስፋ ለቆረጡት ሁሉ ተስፋን የሚያለመልም መልአክ ነውና ተስፋቸው እንዲቀጥል ካሉበት ስቃይ አውጥቶ ለሀገራቸው እንዲያበቃልን የእግዚአብሔር መልአክ ሁላቸውንም በእያሉበት ከእስራት ያውጣልን ያድንልን። የእግዚአብሔር ቸርነት የቅዱስ ሚካኤል አማላጅነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።